የሳምንቱ የአርብ ቀን ዲስኩራችን የነቢያችን ሰለላሁ ዐለይሂ ወሰለም ህይወት የትክክለኛው እስልምና ተጨባጭ ምሳሌ ነው የሚል ነበር። ምስጋና ሁሉ በተከበረው መጽሐፉ لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر وذكر الله كثيرا لعلماتو جتا لالله يقبعو ترقومو لأننا اللهن يما ترشاونك أن يميك الجل لونسو اللهن ببزول ميوسا بألها ملك تنيا ملكا مكة لألو مالتنو بتنيا كونو ስማ ጋር ከለለው ከአላህ በስተቀር በትክክል የሚገዙት አምላክ እንደሌለ መሰከራለ። እንዲሁ ነብያችን መሐመድ አለይሂ ሰላቱ ወሰለም የሱ ባሪያና መልእክተኛ በመሆናቸው መሰከራለ። ጌታ ሆይ በርሳቸው በቤተሰቦቻቸው በባልደረቦቻቸው እንዲሁም እስከ ለተቂያማ ድረስ በመልካም ስራ ለተከተሏቸው ባሪያዎቻችን ባሪያዎች ምእመናን እዝነትህን ሰላምንና በረከትህን አውርድ። ከዚህም በመቀጠል الله عز وجل ملكتنيا ومحمد صلى الله عليه وسلم يلاكو عقيني ابصاري الله عز وجل عندهم ودع الله بفقادو طرينا ابري برهانم ادرغو نو ملكتم مدمدميانا علما قفاوي سيون لهولم زماناتنا بوتا تسمامينا اداش نو يم نبياچنا عليه الصلاه والسلام قالاتاچو تكباراچونا እንዱም አጠቃላይ የለተለት ኑሯቸው ለትክክለኛ እስልምና ተጨባጭ ምሳሌ መሆኑን በግልጽ አሳይቷል ይላሉ የእምነቱ ሊቆች። የመሆኑ አስደንቅም ምክንያቱም ነብያችን አለይሂ ሰላቱ ወሰለም ከጌታቸው ጋር ላላቸው ግንኙነትም ሆነ ጎሳቸው ቀለማቸው እንዱም እምነታቸው የተለያየ ቢሆንም እንኳን ከመላ ሰዎች ጋር በነበራቸው ውለታ የቁርአንን ስርዓት ይከተሉ ነበርና ነው። በመሆኑም ቅርሳቸው አላህ ይወደድና እናታችን አይሻ ስለ ነብያችን ጠባይ በተጠየቁ ጊዜ የሰጡት መልስ ጠባያቸው ቁርአን ነበር የሚል ነው። የነብያችን ሰለላሁ ዐለይሂ ወሰለም ህይወት ታሪክ የሚመራመር ሰው ቃላታቸው በተግባራታቸውና በማንኛውም የዕለት ተዕለት ኑሯቸው የነበራቸው ገጽታ ሊከተሉት የሚገባና ራአነት ያለው መሆኑን በቀላሉ ሊገነዘብ ይችላል። ጥቂቶቹን እዚህ ላይ መጥቀስ ብንፈልግ ታማኝነትና እውነተኛነት ቀዳሚ ሆነው እናገኛለን። ነብያችን አለይሂ ሰላቱ ወሰለም እንዲህ መልካቸው እውነተኛና ታማኝ በመሆናቸው ከዝቦቻቸው መካከል መልክተኛ ሆነው ከመላካቸው በፊትም እንኳን እውነተኛ ታማኝ የሚል ስያሜ ያትረፈው ነበር። አህመድ ሸውቅ የተሰኙት የግብጽ የግጽም ተራ ደራሲ ይህንን ሁኔታ ሲያብራሩ በሕፃንነቱ ሰዎች ታማኝ ብለው ሰየሙት። በቃል ታማኝ የሆነ ሰው በምንም ሊጠረጠር ከቶ አይችልም። የሩም ንጉሥ ሄረቅል የተባለው የእስልምና እምነት ከመከተላቸው በፊት አቡ ሱፊያን ኢብኑ ሐርብን ጠርቶ ስለ ነቢያችን ሰለላሁ ዐለይሂ ወሰለም በጠየቃቸው ጊዜ በሰጡት ሰፊ ማብራሪያ የሚከተለው ተካቶ ይገኛል። ሄረቅል አቡ ሱፊያን እንዲህ ሲል ጠየቃቸው፣ የሚለውን ከማላቱ በፊት ውሸት ተጠራጥሩት ነበርን? አቡ ሱፊያንም መራን ተጠራጥረውም ነበር አሉ። እሱም ክዳትስ ነበረውን በማለት እንደገና ጠየቀ። አቡ ሱፊያንም መራ የለም አሉ። ይሁን እንጂ ቃል ኪዳን የተጋባንበት ጊዜ አላለቀም ምን እንደሚያደርግም ማናውቅም አሉ። አቡ ሱፊያን ይህን ታሪክ በኋላ ሲያወሩት በዚህች አረፍተ ነገር ሌላ አጉዳፊ ቃል ማስገባት አልቻልኩም ነበር ይላሉ። የአመኔታ ጠባይ በነቢያችን አለይሂ ሰላቱ ወሰላም ማንነት በብሩህ ገጽታው እጅጉን ጎልቶ የታየው በተከበረው የሂጅራ ሌሊት ነበር። በዚያን ሌሊት ነቢያችን አለይሂ ሰላቱ ወሰላም ከርሳቸው አላህ ይውደድና አልይ ኢብኑ አቢ ጣሊብን በመጥራት ከመንጣፋቸው እንዲተኙና ሰዎች ያስቀመጡባቸውን አደራዎች ለባለቤቶቻቸው እንዲመልሱ አዘዋቸው ነበር። ይህንንም እያደረጉት እነዚያ አደራ ያስቀመጡባቸው ሰዎች እሳቸውን የሚጠሉ እሳቸውንና ባልደረቦቻቸውን የሚያሰቃዩና ንብረታቸውን የሚቀሙ እንዲሁም ከሀገር እያባረሯቸው ባለበት ወቅት ነበር።
የውም ማንኛው ምእምን ጠላቱ እንኳን ቢሆንም አንድን ሰው መክዳት አይፈቅድምና ነው። አላህ ሱብሃነሁ ወተዓላ ይችን ጉዳይ ትርጉማ የምትከተለው በሆነችው አንቀጽ አረጋግጦት እናገኛለን። ከህዝቦችም ክዳት ብትፈራ የክዳቱን መፍረስ በማወቅ በመተካከል ላይ ሁናችሁ ክዳታቸውን ወደ እነሱ ጣልላቸው፣ አላህ ክዳተኞችን አይወድምና። ነቢያችን አለይሂ ሰላቱ ወሰላም እንዲህ ብለዋል፣ አደራን ላስቀመጠብህ ሰው መልስ፣ የካደንም አትካድ። ነቢያችን ሰለላሁ ዐለይሂ ወሰለም ከማንም በላይ ቃልና አደራ አክባሪ ነበሩ። እሳቸውም አንድም ቀን አንድን ክዳት ፈጽመውና አንድንም ሰው ውለታ ክደውት አያውቁም። ውለታ ለዋለላቸው ሁሉ ተመሳሳይ ውለታ ሳይመልሱም አያሳልፉም። ነቢያችን ዐለይሂ ሰላቱ ወሰላም ከዚች ዓለም ከመለየታቸው በፊት እንዲህ ብለዋል፣ አንድም ሰው በእኛ ላይ ስጦታ አልነበረውም አጸፋውን የመለስንለት ቢሆን እንጂ። አቡበክር ስድቅ ሲቀር ለሱ በትንሣኤ ቀን አላህ የሚመልስለት ስጦታ በእኛ ላይ አለብን። ነቢያችን ሰለላሁ ዐለይሂ ወሰለም ቃልና አደራ አክባሪነት ገጽታቸው፣ ሌላው ደግሞ ከርሳቸው አላህ ይውረድና ለእናታችን ከድጃ ያሳዩት የነበረው የውለታ አክባሪነት ገጽታ ነው። እሳቸው እናታችን ከድጃ በሕይወት በነበሩበት ወቅት አፍቃሪ አክባሪና ታማኝ ባልነበሩ፣ ከሞቱም በኋላ በልባቸው ያላቸውን ታላቅ ቦታ በመግለጽ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ አላህ ሱብሓነሁ ወተዓላ ከእሷ በበለጠ ሰው አልተካኝም። እሷ ሰዎች በካዱኝ ወቅት አምናብኛለች፣ ሰዎችም ውሸታም ነህ ባሉ ጊዜ እውነትህን ነው ብላኛለች፣ ሰዎችም በከለከሉኝ ጊዜ በገንዘቡ አግዛኛለች። ከሌሎች ሳይሆን ከእሷ ብቻ አላህ አዘወጀለ ልጆችን ሰጥቶኛል። ከእርሳቸው አላህ ይውደድና እናታችን አይሻ እንዲህ ይላሉ፣ ከነቢያችን ሚስቶች በአንዷም በከድጃ የቀናሁትን ያህል ቀንቼ አላውቅም፣ አይቻት አላውቅም። ነገር ግን ነቢያችን ስሟን ማንሳት ያበዙ ነበር። አንዳንድ ጊዜ ፍየል ያርዱና ስጋዋን ቆራርጠው ለከድጃ ወዳጆች ያከፋፍሉ ነበር። ሌላው የውለታ መላሽነት ገጽታቸው ደግሞ በበድር ጦርነት የእስልምና እምነት ተከታይ ስላልሆኑት ሰዎች ሁኔታ የተናገሩት ቃል ነው። በዚያን ዕለት እንዲህም ብለዋል፣ ሙጥዕም ኢብኑ አዲይ በሕይወት ኑሮ ስለ እነዚህ እስረኞች ቢጠይቀኝ ኑሮ ሁሉንም በፈታዋቸው ወይም በለቀኳቸው ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ከጧይፍ በተመለሱበት ጊዜ ወደ መካ የገቡት በሙጥዕም ኢብኑ አዲይ አስጠጊነት ስለነበር ነው ይህንን ቃል በዚያን ወቅት የተናገሩት። ነቢያችን ሰለላሁ ዐለይሂ ወሰለም ለጠላቶቻቸው ቢሆንም እንኳ ቃል ከማክበር ወደ ኋላ አይሉም ነበር። ከእርሳቸው አላህ ይውደድና ሁዘይፋ ብን ልየማን የሚከተለውን አውርተዋል፣ በበድር ጦርነት ከመሳተፍ የከለከለኝ ሌላ ነገር አልነበረም። ነገር ግን እኔና አባቴ ከመካ ለመውጣት ባሰብን ጊዜ የቁረይሽ ካዶዎች ያዙንና እናንተ ወደ መሐመድ እየሄዳችሁ ነው አሉን። እኛም አይደለም ወደ መዲና ነው የምንሄደው አልን። እነሱም ቀጥታ ወደ መዲና እንድንሄድና ከነቢያችንም ጋር ተሰልፈን እንዳንዋጋ ቃል ኪዳን አስገቡን። ወደ አላህ መልእክተኛ በደረስን ጊዜም ይህንን ወሬ ነገርናቸው። እሳቸውም ሂዱ ወደ መዲና፣ ቃላቸውን እናከብርላቸዋለን፣ በእነሱም ላይ ድል እንዳቀዳችን ከአላህ ዘንድ እርዳታን እንለምናለን አሉ። ነቢያችን ሰለላሁ ዐለይሂ ወሰለም ከሚስቶቻቸው ጋር የነበራቸው ግንኙነት ተወዳዳሪ የሌለውና ሊከተሉት የሚገባ ራያነት ያለው እንደነበር ይነገራል። ነቢያችን ሰለላሁ ዐለይሂ ወሰለም ከሚስቶቻቸው ጋር ያሳለፉት ሕይወት በፍቅር በርኅራኄ ራስን ዝቅ በማድረግ በለዘብተኝነት የተሞላ ነበር። አንድ ቀንም በሚስቶቻቸው ላይ ኩራትን አሳይተው አያውቁም። ይልቁንም ከሁላቸውም ጋራ የነበራቸው ግንኙነት መልካም እንዲሁም በመልካም ትግባር የታነጸ ነበር። ይኸውም እንዲህ የሚለውን የአላህን ቃል መሰረት በማድረግ ነው። ወአሽሩሁነ ቢልማዕሩፍ፣ ትርጉሙም በመልካም ተኗኗሯቸው ማለት ነው። እንዲሁም እንዲህ የምትለዋን
የታላቁ አላህ አንቀጽን ትርጉም ተገቢራዊ ለማድረግ ነው። ትርጉማም እንደሚከተለው ይቀርባል። ለእናንተም ከነፍሶቻችሁ ከጎሳዎቻችሁ ሚስቶችን ወደ እነርሱ ትረኩ ዘንድ መፍጠሩ በመካከላችሁም ፍቅርና እዝነትን ማድረጉ አስደናቂ ምልክቶች ነው። በዚህ ውስጥ ለሚያስተውሉ ህዝቦች ተአምራቶች አሉ። ነቢያችን አለይሂ ሰላቱ ወሰላም አዛኝ ባል ነበሩ። ከርሳቸው አላህ ይወደድና እናታችን ሶፊያ ሲያለቅሱ ባዩ ጊዜ እንባቸውን በተከበሩት እጆቻቸው በማበስ ያረጋጓቸው መሆኑ ተወርቷል። ከርሳቸው አላህ ይወደድና አነስ ኢብን ማሊክ እንዲህ ይላሉ፣ እናታችን ሶፊያ ከለታት አንድ ቀን ከነቢያችን ሰለላሁ ዐለይሂ ወሰለም ጋራ በጉዞ እያሉ ወደ ኋላ ዘገዩ። ነቢያችን ጠበቋቸውና ሲቀበሏቸው ጎታታ ግመል አስቀምጠውኝ በማለት ተማረው አለቀሱ። ያን ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም እንባዎቻቸውን ከዓይኖቻቸው እያበሱ አረጋጓቸውና ዝም አሰኟቸው። ነቢያችን ከልጆቻቸውም ሆነ ከልጅ ልጆቻቸው ጋር የነበራቸውም ግንኙነት አርአያነት ያለው ነበር። ልጅ ልጆቻቸውና ለልጅ ልጆቻቸው ትልቅ ፍቅር እዝነትና ርኅራህ ያላቸው መልካም አባትና ደጋት ነበሩ። ከእርሳቸው አላህ ይውደድና እናታችን አይሻ እንዲህ ይላሉ፣ በመልካም ገጽታዋ በደግ ሁኔታዋና በውብ ባህሪዋ ከአላህ መልክተኛ ልጆች ከፋጢማ የበለጠ ነቢያችንን የሚመስል ሰው አይቼ አላቅም። እንዲህም አሉ፣ ወደ ነቢያችን ሰለላሁ ዐለይሂ ወሰለም በምትመጣ ጊዜ ቁመው ይቀበሏትና ስመውም ከመቀመጫቸው ያስቀምጧት ነበር። ከእርሳቸው አላህ ይውደድና አቡ ሁረይራ እንዲህ ብለዋል፣ ከዕለታት አንድ ቀን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አልአቅራ ተይሚ የተባለው ሰውዬ አጠገባቸው ተቀምጦ እያለ የአልይ ልጅ ሐሰንን ሳሙት። አልአቅራም ይህንን ባየ ጊዜ እኔ 10 ልጆች አሉኝ፣ አንድ ቀን አንዳቸውንም ስሜ አላውቅም አሉ። እሳቸውም ላፍታ ተመለከቱትና የማያዝን አይታዘንለትም አሉ። ከዕለታት አንድ ቀን ነቢያችን ሰዎችን ስግደት ሲመሩ ስጁድን በጣም አስረዘሙ። ስግደቱ ካለቀ በኋላ ሰዎች ያላ መልክተኛ ሆይ በዚህ በዛሬው ስግደት ያደረጉት ስጁድ ከዚህ በፊት አድርገውት የማያውቁት የስጁድ አይነት ነው። ለሱ የታዘዙት ነገር ነውን ወይስ ትንቢት እየወረደባቸው ነበር በማለት ጠየቁ። ነቢያችንም ያላችሁት ሁሉ አልሆነም፣ ነገር ግን ልጄ ከጀርባ ላይ ተቀምጦ ነበርና የልቡን ሳያደርስን ማቋረጡን ስለጠላሁ ነው አሉ። እዚህ ላይ ለማረጋገጥ የምንፈልገው ነገር ቢኖር ይህ ሁኔታ በነቢያችን ሰለላሁ ዐለይሂ ወሰለም ልጆችና ልጅ ልጆች ብቻ የተወሰነ አለመሆኑን ነው። ይልቁንም ነቢያችን ለሁሉም ሰው ለማስተማር የፈለጉት ስርዓት ነበር። ከእርሳቸው አላህ ይውደድና ኡሳማ ብን ዘይድ ነቢያችን ሰለላሁ ዐለይሂ ወሰለም ከሐሰን ጋር ይዘውን ሲንቀሳቀሱ ጌታዬ ሆይ እኔ ወዳቸዋለሁ እናንተም ውደዳቸው ይሉ ነበር ሲሉ አውርተዋል። ከእርሳቸው አላህ ይውደድና አነስ ብን ማሊክ ደግሞ እንዲህ ይላሉ፣ እኔ ያላህ መልእክተኛን 10 ዓመታት አገልግያለሁ፣ አንድም ቀን እጭ ብለውኝ የሰራሁትን ነገር ይህን ለምን አደረግ የተውኩትን ነገር ደግሞ ይህን ለምን አላደረክም ብለውኛ አያውቁም። ነቢያችን አለይሂ ሰላቱ ወሰላም እንደዚሁም ከባልደረቦቻቸው ጋር የነበራቸው መልካም ግንኙነት ሊከተሉት የሚገባና አርአያነት ያለው ግንኙነት ነበር። ነቢያችን አለይሂ ሰላቱ ወሰላም ባልደረቦቻቸውን በደስታቸውም ሆነ በሐዘናቸው ይጋሯቸው ነበር። የተሰወረውን ሰው የት ሄደ ይሉና ከእነሱም መካከል የታመመውን ሂደው ይጠይቁ ነበር። ጉዳዮቻቸውን በትኩረት ይከታተሉና በማንኛውም ሁኔታ ስሜታቸውን ለማስከበር ይጥሩ እንደነበርም ታውቋል። ሲማክ ኢብን ሐርብ የተባሉት ባልደረባ እኔ ከአላህ መልክተኛ ጋር ትቀመጡ ነበር ብዬ ጃብር ኢብን ሰሙራን ጠየቁ። እሳቸውም አዎ፣ ብዙውን ጊዜ የሱፍን ስግደት ካደረሱ በኋላ ቦታቸው አይነሱም ነበር ፀሐይ እስከምትወጣ። ፀሐይ ከወጣች ግን ወደ አሁኑ ይነሱ ነበር። ባልደረቦች ተቀምጠው ያወሩና የድንቁርናን ዘመን ሁኔታም እያነሱ ይስቁ ነበር። በዚያን ጊዜ ነቢያችን አለይሂ ሰላቱ ወሰላምም ፈገግ ይሉ ነበር በማለት መልሰውልኛል። ይህንን ቃሌን ተናገርኩኝ፣ ለእኔና ለእናንተም ካላ ዘንድ ምህረትን እለምናለሁ።
ምስጋና ለዓለማቱ ጌታ ለአላህ ይገባው። የአላህ መልእክተኞችና የነብያት መደምደሚያ በሆኑት በነብያችን መሐመድ አለይሂ ሰላቱ ወሰለም በቤተሰቦቻቸውና ባልደረቦቻቸው የሱ ሰላምና በረከት ይውረድ። ሙስሊም ወንድሞች ሆይ ነብያችን ሰለላሁ ዐለይሂ ወሰለም በሰብአዊነትና በስነ ምግባራቸው ለትክክለኛው እስልምና ተጨባጭ ምሳሌ ነበሩ። እንዲሁም ለዘብተኛነታቸውና እርጋታቸው ለንከተለው የሚገባ አርአያ ነበር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጥሪ ያደረጉለት ህግና ደንብን የሚመራመር ሰው በሁሉም ዘርፉ ያለውን የርጋታና የለዘብተኝነት ስርዓት በቀላሉ ሊገነዘብ ይችላል። ቅርጻቸው አላህ ይወደድና እናታችን አይሻ እንዲህ ይላሉ፣ የአላህ መልእክተኛ ሁለት ነገሮች እንዲመርጡ ተጠይቀው አያቁም፣ ወንጀል ስካለው ድረስ ቀላሉን የመረጡ ቢሆን እንጂ፣ ወንጀል ከሆነ ደግሞ ከማንም የበለጠ ከሱ ይርቁ ነበር። እንዲሁም ነብያችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ሃይማኖት ገር ነው። አንድም ሰው ሃይማኖትን አይታገለውም እሱ የሚያሸንፈው ቢሆን እንጂ። እጅግ አጥባቂ ወይም ሲበዛ ችልተኝነት ሳትሆኑ መካከለኛ ሁኑ። የተሟላ ስራ ማድረግ ቢያቀታችሁ ወደ ተሟላ ለመቃረብ ጥረት አድርጉ። ቀላልም እንኳ ቢሆን ዘላቂነት ያለው መልካም ስራ ምንዳው የማይቀነስ መሆኑን አብስሩ። መልካም ስራችሁ ዘላቂ ለማድረግ በማለዳ በማታና በከፍል ሌሊቶች ንቁ በመትሆኑባቸው ጊዜያቶች ታገዙ። የተጠቀሰውን ለዘብተኝነትና እርጋታ ዘላቂ ለማድረግ እንዲቻል ነብያችን አለይሂ ሰላቱ ወሰለም ከማንኛውም የማጋነን ገጽታ በተለይም ከሃይማኖተኝነት ማጋነን በሰፊው አስጠንቅቀዋል። ነብያችን ከባልደረቦች በአምልኮት ከለዘብተኝነት በሚያወጣ መልኩ ያሳዩትን ማጋነን እንዲህ በማለት አውግዘዋል፣ እናንተ ሰዎች ሆይ በሃይማኖት እንዳታጋኑ አደራም የምላችሁ ይህንኑ ነው። ከእናንተ በፊት የነበሩትን ህዝቦች እኮ ያጠፋቸው የሃይማኖት ማጋነን ነው። እኛ ሁላችንም በአሁኑ ወቅት ነቢያችንን አለይሂ ሰላቱ ወሰላም መከተል በቀደዱት ቅን መስመር መጓዝና ብርሃንም መሪ የሆነውን መልእክታቸውን አላህ አዘ ወጀለ ወደ እሳቸው እንዳወረደው ምንም አይነት መቀላቀል ሳይኖርበት በለዘብተኝነትና በርህራሄ በእዝነት እንዲሁም ልቦችን በሚያቃርብ መልኩ ለማሰራጨት መጣር እጅጉን ያስፈልገናል። የእስልምና መልእክት ሙሉ ፍትህ፣ ሰፊ መቻቻል፣ አጠቃላይ ጥቅምና ጥልቅ ሰብእነት ነው። ጌታችን ሆይ አንተን እንዲሁም መልእክተኛን መውደድን ለግሰን፣ ወደ አንተ መውደድ የሚያቃርበን ስራ ሁሉ ጋር አድርግልን፣ አገራችንን ሰላም አድርግልን፣ እንዲሁም የሌሎችን ሰዎች አገርም እንደዚሁ። አሚን።